እየተገባደደ ባለው ሳምንት በርካታ ዜጎችን በተለይም አዲስ አበባን ሲያነጋግሩ ከነበሩ ጉዳዮች ውስጥ የምግብ ዘይት ዋጋ መናርና የከተማዋን የዳቦ ፍላጎት ችግር ያቃለላል ተብሎ በብዙ ድጎማ ወደ ስራ ገብቶ አሁን ላይ አለ ሲባል እየጠፋ የለም ሲባል እየመጣ ያስቸገረው የሸገር ዳቦ ነገር ተጠቃሾች ናቸው። ታዲያ ከሰሞኑን መነጋገሪያ የነበሩትን እነዚህን ሁለት ርዕሰ ጉዳዮች መሰረት አድርገን ሁለት ጥንቅሮችን በተከታታይ ልናጋራችሁ ወደናል። በቀዳሚነት የምግብ ዘይት ዋጋ ጣሪያ መንካቱን ተከትሎ መንግስት ዋጋውን ለማረጋጋት እየወሰደ ያለውን የመፍትሄ ሐሳብ እንመልከትና ቀጥለን ደግሞ ወደ ሸገር ዳቦ ጉዳይ እንሸጋገራለን። ታምራይት ወልዱናት ያጠናቀረችው ወደዛው እንለፍ። ካለፈው ሳምንት ወዲህ የምግብ ዘይት ለሸማቾች ይቀርብበት ከነበረው ዋጋ በእጥፍ ሲሸጥ ተስተውሏል። ታዲያ ከሰሞኑ አነጋጋሪ የነበረው የምግብ ዘይት ዋጋ ጉዳይ በተለያዩ ጊዜያት አገሪቱ ላይ የተስተዋለ ከመሆኑ ጋር ተያይዞ ነገሩ መልክ ሊይዝ ይገባል ሲሉ የከተማ ነዋሪዎች አስተያየታቸውን ሲሰጡ ተሰምተዋል። ዘይት ኦቨር መጥቷል። ከአቅማችን በላይ ሆኗል። ሁሉም ነገር ጨምሯል ነው ያልጨመረ ነገር የለም። ስለዚህ መንግስት ቢያስብበት ቆንጆ ነው። እኔ ጋር አሁን ዘይት የለም። ከስተመሮቼ እንኳን ማለት ነው ለነሱ ብዬ እንኳን ላመጣ መርካቶ ሲል በጣም ነው የተወደደው። የለም ነው የሚሉት። ጭራሽ ምንም አታገኝም። እና ደግሞ ከስተመሮችም ራሱ ማለት ነው ለሚያዝ በውድ ምታመጣው እንኳን ማን ይገዛሃል? እዛም ደግሞ የሆነ ነገር ብትናገር የለም ጠፍቷል ስለሚሉክ ይቅርብን ብለን የዘይት ባዶ እንኳን የዘይት ቦታ እንኳን ባዶ ሆኗል። የለም ዘይት እንደዚህ ገባ ሲባል እንዴት ነው መኖር የምንችለው? እንዴት ነው በልተን የምናድረው? ለመኖር ያቃተ ነው ህዝቡ በጣም እየተቸገረና ለመኖር ያቃተ ያለበት ሁኔታ ነው ያለው። መንግስት ይሄን ነገር በትኩረት ሰጥቶ ሊያዩ ይገባል። ወቅታዊውን የዋጋ ንረት ለመከላከል የንግድና ቀጠናዊ ትስስር ሚኒስቴር 40 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ ሊያስገባ መሆኑን ከኦሮሚያ ክልልና ከአዲስ አበባ ንግድ ቢሮ ጋር በመሆን በሰጠው መግለጫ ማመልከቱ የሚታወስ ነው። በዚሁ መግለጫም የዋጋ ንረቱ የተከሰተበት ዋነኛ ምክንያት ዓለም አቀፍ የገበያ ጭማሪ መሆኑን የገለጸው ሚኒስቴሩ በሀገሪቱ የምግብ ዘይት እጥረትና የዋጋ ጭማሪውን መኖሩን ባደረገው ምልከታ መታዘቡን አመልክቷል። ይህንኑ ችግር ለመፍታትም ታዲያ በሁለት የልማት ድርጅቶች በኩል 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር ይገባል ማለቱ አይዘነጋም። የአጭር ጊዜ መፍትሄ ተደርጎ የተወሰደው በተለይም በመንግስት እየቀረበ ያሉ ምርቶች አሉ። በንግድ ስራዎች ኮርፖሬሽንም በአምራች ፋብሪካዎች። ስለዚህ እነዚህ በሂደት ላይ ያሉ ምርቶች በአስቸኳይ ወደ ሀገር ውስጥ ገብተው የሚሰራጭበት ሁኔታ እንዲመቻች አቅጣጫ የተቀመጠበት ሁኔታ አለ። በተጨማሪም ደግሞ በዋናነት በልዩ ሁኔታ ታሳቢ የተደረገ 40 ሚሊዮን ሊትር በአጭር ጊዜ ውስጥ በስፔሻል ኬስ እንዲገባ ለሁለት የልማት ድርጅቶች አቅጣጫ የተቀመጠበት ሁኔታ አለ። ለንግድ ስራዎች ኮርፖሬሽን እና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በኩል 20 ሚሊዮን ሊትር ወደ 40 ሚሊዮን ሊትር እንዲገባ አቅጣጫ ተቀምጧል ማለት ነው። እኛም ይህንኑ ተከትሎ 40 ሚሊዮን ሊትር ዘይቱን ያስገባሉ ወደ ተባሉት የኢትዮጵያ ኢንዱስትሪ ግብአት ልማት ድርጅትና የንግድ ስራዎች ኮርፖሬሽን የስልክ ጥሪ ያደረግን ሲሆን የኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት ከገንዘብ ሚኒስቴር መመሪያ ስላልተላለፈለት ምንም አይነት የዘይት ግዢ ውል ከየትኛውም ድርጅት ጋር አለመዋዋሉን አሳውቆናል። ከዚህ ባሻገር የንግድና ቀጠናዊ ትስስር ሚኒስቴር የዋጋ ንረቱን የማረጋጋት ስራ እየከወነ ከመሆኑ ባለፈ ችግሩ የታየባቸው የአዲስ አበባና የኦሮሚያ ክልል የንግድ ቢሮዎችም ለአጭር ጊዜ ይሆናል ያሉትን የአቅርቦት መፍትሄ በመግለጫው ጠቁመዋል። ይህንንም ችግር አድሬስ ለማድረግ እንደ ከተማችን ከፊቤላ ፋብሪካ ወደ 3.1 ሚሊዮን የሚጠጋ ከሸሙ ፋብሪካም ከ1.5 ሚሊዮን አካባቢ የሚሆንና ከንግድ ስራዎች ኮርፖሬሽን በኩልም ወደ 2.4 ሚሊዮን የሚሆን ምርት በቀጣይ ቀናቶች ውስጥ ለከተማችን የሚገባበት ሁኔታ ነው ያለው ማለት ነው። በስፋት ለከተማችን የሚቀርብበት ሁኔታ ስላለ የአቅርቦቱን ችግር ሙሉ ለሙሉ የሚቀርፍና ያለውን የዋጋ ንረት ከማረጋጋት አኳያ ትልቅ ድርሻ እንደሚኖረው ማየት ያስፈልጋል። ፊቤላ ፋብሪካ ላይ 4 ሚሊዮን ዘይት ተመድቦልናል። ባለፈው ሳምንት መንቀሳቀስ ጀምሯል። በዚህ በቀጣይ ሳምንት ጀምሮ ስራ ላይ የሚውል ይሆናል። ከሸሙ ድሬዳዋ ዘይት 2,900,000 ወደ 3 ሚሊዮን የሚጠጋ ተመድቦልናል። በተጨማሪ አለ በጅምላ ከሚባል ከንግድ ስራዎች ኮርፖሬሽን ወደ 3 ሚሊዮን የሚጠጋ ዘይት ተመድቦልናል። በአጠቃላይ ክልላችን ወራዊ ፍጆታ 90% በዚህ ወር ለመጀመሪያ ጊዜ ከፌዴራል መንግስቱ ተመድቦልናል። ከሰሞኑ የተስተዋለው የዋጋ ንረት ከውጭ በሚገቡት የምግብ ዘይቶች ላይ እንጂ በሀገር ውስጥ በሚመረቱ የፓልም ዘይት ምርቶች ላይ ምንም አይነት ጭማሪ አለመታየቱ ሊታወቅ እንደሚገባ ያሳሰበው የንግድና ቀጠናዊ ትስስር ሚኒስቴር ከቀረጥ ነጻ የምግብ ዘይት አገር ውስጥ የሚያስገቡ አስመጪዎችን ለመቆጣጠር የሚያስችለውን አሰራር መዘርጋቱን አመልክቷል። በሌላ በኩል ወደ ሀገር ውስጥ የሚገባው ዘይት በምን ያህል መጠን እንደሆነ እንዳል
እንደተወሰነ የተነገረ ሲሆን ምን ያክል ሊትር ዘይት መግባት እንዳለበት የሚያጠና ኮሚቴ ስራ መጀመሩንና ጥናቱም የሚጠናቀቀው ገና በቀጣዩ ሳምንት እንደሆነ ሰምተናል። ምንም እንኳን መንግስት ለችግሩ መፍትሄ ያበጀው ነው ቢልም አሁንም ቢሆን ህዝቡ በሸቀጦቹ ዋጋ ጭማሪ ላይ የበለጠ ትኩረትና ቁጥጥር እንዲደረግ መጠየቁን ቀጥሏል። ሀብታሙ ባለው ይኖራል ግን ለዲያው ደግሞ ማዘን አለበት። ያ ነገር ደግሞ ያተጽኖ በጣም እየፈጠረበት ነው ዲያው ላይ የሌለው ህዝብ ላይ በጣም ችግር ላይ ነው ያለው። አቅርቦት ቢኖር እኮ ዝግጁ ቢሆን ይሄን ነገር ተጽኖ አይፈጠርም ነበር። አሁን በየሸማቹ እየገባ ነው እየተባለ ነው ግን ማለት ያዳርሳሉ ለሁሉም ማለት ችግሩ ይቀረፋሉ ችግሩም ይቀረፍ አይመስለኝም። ዋና መንግስት መቆጣጠር ያለበት መርካቶን ነው ሱቁን አይደለም። መርካቶ ረክሶ ማለት ነው ባለሱቁ አምጥቶ ጭማሪ የሚሸጥ ነገር የለም ነው። መርካቶ አሁን ቀቢቀንስ ባለሱቁም ያው ነው ለከስተመሩ ሲል ነው የሚቀንሰው ማለት ነው። ምንም ነገር ይምጣ ሸማቾች ጋር አለቀንም የሚባለው ምክንያቱም ግን አይገባንም። ፈሳሹ ሳይሆን ያኛው ጭቃው ነው። ጭቃውም ደግሞ በጣም በጦርነት ነው እሱም ምንም ሳይዳረስ ነው አለቀም የሚባለው። ይሄን መንግስት ቢያይበት በጣም ደስ ይለኛል። ክብራትና ክብራን ተመልካቾቻችን የዘይት ነገር እንዲህ በቀላሉ ተዳስሶ የሚያልቅ አይደለም። በሌላ ጊዜ በሌላ መልክ መቃኘታችን አይቀርም። አሁን ግን ለጊዜው ዘይትን ገታ አድርገን ወደ ዳቦ ጉዳይ ደግሞ እንለፍ። ታምራይ ትቀጥላለች። የአዲስ አበባ ከተማ ነዋሪዎች ዳቦ በተመጣጣኝ ዋጋ እንዲሸምቱ ለሸገር የዳቦ ፋብሪካ ሰፊ ድጎማ እያደረገ መሆኑን የሚገልጸው የከተማ መስተዳደሩ ከዚህ ቀደም በአንድ ዳቦ ላይ ወደ 0.6 ሳንቲም ገደማ ድጎማ ሲያደርግ ቆይቷል። በዚህ መሰረትም በአመት ከ317 ሚሊዮን ብር በላይ ድጎማ እንደሚያደርግ የገለጸ ሲሆን በቅርቡ የስንዴ ዋጋ ላይ የታየውን ጭማሪ በማስመልከት ቀድሞ ሲያደርግ የነበረውን ድጎማ ማሻሻሉን አመልክቷል። ፋብሪካው ሙሉ ለሙሉ ወደ ምርት ወደ ማምረት ሂደት እንዲገባ ውሳኔ ተወስኖ ወደ ስራ የገባበት ሁኔታ ነው ያለው። ከዚህ ቀደም ከተማ መስተዳደሩ በእያንዳንዱ ዳቦ ላይ ያደርጉ የነበረው ድጎማ አለ። በዋጋ ጭማሪ በመከሰቱ ምክንያት ተጨማሪ ድጎማዎችን ከተማ መስተዳደሩ ለማድረግ ወስኖ በእያንዳንዱ ዳቦ ላይ 1 ብር ከ14 ሳንቲም የሚሆን ድጎማ የከተማ መስተዳደር ያደርጋል። በአመት ከ613 ሚሊዮን ብር በላይ ለከተማው ኗሪ ድጎማ ያደርጋል ማለት ነው። ዳቦ በተመጣጣኝ ዋጋ ለህብረተሰቡ እንዲደርስ ማለት ነው። የስንዴ ዋጋ በመጨመሩ የተነሳ ላልተወሰነ ጊዜ ምርት አቁሞ የነበረው የሸገር ዳቦ ፋብሪካ ከቀናት በፊት ዳግም ምርት የጀመረ ሲሆን ቀድሞ አንድ ዳቦ ሲሸጥበት ከነበረው የ1 ብር ከ50 ሳንቲም ዋጋ 2 ብር ከ10 ሳንቲም እንዲሸጥ መወሰኑንም የአዲስ አበባ ከተማ አስተዳደር አስታውቋል። ባሳለፍነው ሰኞ ምርት የጀመረው ፋብሪካው ታዲያ ምንም እንኳን ከመንግስት የሚደረግለት ድጎማ ቢጨምርም የዳቦ ምርት ፍላጎቱን ግን ማሟላት የቻለ አይመስልም። የዝግጅት ክፍላችን በአዲስ አበባ አንዳንድ አካባቢዎች ተዘዋውሮ ያደረገው ቅኝትም ይህንኑ ይጠቁማል። ይጀምራል ሲባል በጉጉት ነበር ህዝቡ እየጠበቀ ያለ። እኛም ራሳችን አሁን ምርቱ ቀንሷል ነው የሚባለው። ቀደም ብለሽ 12 ሰዓት መንጣት አለብሽ ወይ 1 ሰዓት መንጣት አለብሽ እዚህ ዳቦ ለማግኘት። ያቅርቦት ጥረትም ይሆን እኔ የሰው ብዛትም ይሆን ዳቦ አይገኝም። ለሁለት ወር ያክል ተቋርጦ ቆይቷል ዳቦ። ዳቦ የሚመጣ 11 ሰዓት ላይ ነው፣ ግን 11 ሰዓት ላይ መጥቶ የሚቆዩ የ30 ደቂቃ ያክል ነው። አሁን ዳቦ እጥረት አለ ሲጀመር። አሁን ተሰልፈን ዳቦ አናገኘም። ህዝቡና ዳቦ አይመጣጠንም። የተወሰነ ቦታ ላይ ነው ሸገር ዳቦ እየተሸጠ ያለ። ብዙ የቆሙ ባሶች የሸገር ዳቦ ይሸጣል ተብሎ የቆመ ባሶች ሽንት መሽና ሆኖበታል። አሁን በአሁኑኑ በብዛት እንደ ተመስል ነው እንጂ የቀረበ ያለው ለህዝብ ተዳራሽነት እንድኖር አይደለም የቀረበ ያለ። አንዴ ይጨምራል አንዴ ይቀንሳል። መጀመሪያ እንደጀመሩ ይጨምራሉ፣ አሁን ግን እየቀነሰ የህብረተሰቡን ፍላጎት ሊያሟላ አልቻለም። ሸገር እኛ በተመለከትናቸው የሸገር ዳቦ መሸጫ ሱቆች በምርት እጥረት ሳቢያ ህብረተሰቡን ተደራሽ ለማድረግ በማሰብ ምርቱ በኮታ የሚሸጥ ሲሆን ከጠዋቱ 2 ሰዓት በኋላም ዳቦ ተሽጦ የሚያልቅ በመሆኑ ሱቆቹ ተዘግተው እንደሚውሉ ነው የሰማነው። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር ተጨማሪ የበጀት ድጎማ አድርጎ ሳለ በአንድ ዳቦ ላይ እጥፍ ያህል ጭማሪ መደረጉ ቅር አሰኝቶናል ብለዋል ያነጋገርናቸው ሸማቾች። ዋጋ ጭማሪው ይስተካከል። ዳቦ አሪፍ ነው፣ መጠኑም አሪፍ ነው። ትንሽ ዋጋው ትንሽ ቅናሽ ቢደረግበት። በጥፍ ስለጨመረ ለምንድን ነው የጨመረብን? መጀመሪያ መነሻ የተባለው ዋጋ ይሄ ነበር ብሎ ይማማር አርባሪ አለ። ዳቦ ዋጋ ስለተጨመረ ህዝቡም ትንሽ እንደ መጀመሪያ ሰልፉም ብዙም አይበዛም። ተመልካቾቻችን በአዲስ አበባ ከተማ የሚስተዋለውን የዳቦ ምርት እጥረት በተመለከተ ያሰናዳንላችሁን ጥንቅር ነበር ያደረስናችሁ። በቀጣይ ከዚሁ ከምርት እጥረትና ከዋጋ ጭማሪ ጋር በተያያዘ የሚመለከታቸውን አካላት ምላሽ ባካተተ ዘገባ የምንመለስ ይሆናል።